ለሰላሳ ዓመታት በስልጣን ላይ የነበረው የኦማር አልበሺር ወታደራዊ አገዛዝን ለመጣል በህዝባዊ አመጽ ለተሳተፉ ሰዎች ሲያልሙት የነበረው በሲቪል የሚመራ መንግስትን ማቋቋም ገና የተጨበጠ ጉዳይ ሊሆን አልቻለም ከአልበሺር በኋላ ተቋቁሞ የነበረውን የሲቪል አስተዳደር 18 ወራት ከቆየ በኋላ በጥቅምት 213 ወታደራዊ ሁንታ በመፈንቀለ መንግስት አስወግዶ ስልጣኑን ተቆጣጥሯል በየቀኑ የሚደረገውን ተቃውሞ ከሚያስተባብሩት አንዱ የሆነው መሐመድ አሊ ወታደሩ በዲሞክራሲያዊ መንገድ ቁጥጥር ስር መሆን አለበት ይላል ማለት ወታደራዊ ኃይሉ ራሱን የቻለና ለብቻው የተነጠለ መሆን የለበትም ይህ የዲሞክራሲ ሂደቱን ለማረጋገጥ ወሳኝ ሂደት ነው ሰዎች በዚህ ማመን አለባቸው የሽግግር መንግስት በቦታው አስቀምጦ ዞር እንደሚል ወታደራዊ መንግስት ለወራት ሲናገር ቆይቷል ይህን ለማድረግም የተረቀቀው የፖለቲካ ስምምነት ባለፈው ሳምንት መፈረም ነበረበት በመጨረሻ ደቂቃ ላይ ለሌላ ጊዜ እንዲሸጋግር ሆኗል በድርድሩ ተሳታፊ የነበሩ ፖለቲከኛና የብሔራዊ ኡማ ፓርቲው ምክትል ሊቀመንበር ሜርያም አልሳዲቂ ባለፈው ወር ለቪኦኤ ይህን ብለው ነበር ለመጪው ጊዜያዊ መንግስት ስኬት ሰፊ መሰረት ያለው አይነት መንግስት መቋቋሙን እንፈልገዋለን ችግሮቻችንን እስክንፈታ ከአንድ እስከ ሶስት ወር የሚቆይ የሞግዚት አስተዳደር የሚኖርበትንም ሁኔታ እንደሌላ አማራጭ መመልከት ሊያስፈልገን ይችላል የተቃውሞ ሰልፍ አድራጊዎቹ እንደሚሉት ሂደቱ ከዚህ በላይ መዘግየት የለበትም የመንግስት ሰራተኞችና መምህራን ለወራት ደመወዝ እንዳልተከፈላቸውና እንደ መንግስት መደረግ ያለባቸው ነገሮች እንደቆሙ ነው ይላሉ ሰልፈኞቹ የገንዘብ ሚኒስትሩ ጅብሪል ኢብራሂም ባለፈው ወር ለቪኦኤ ይህን ተናግረው ነበር የፖለቲካ ኃይሎች በጠረጴዛ ዙሪያ ተቀምጠው የሲቪል መንግስት የሚመሰረትበትን መንገድ መሻት አለባቸው አሁን ተቀርብናል ተንታኞች እንደሚሉት ደግሞ ወታደራዊ አስተዳደሮች ወደ ሲቪል አስተዳደር የሚደረገውን ሂደት ያዘገያሉ ምክንያቱም ኃይላቸውን ለማጠናከር ሲሉ በዓለም አቀፍ ጥናት ማዕከል ውስጥ ተመራማሪ የሆኑት ካሜሮን ሄድሰን የሚሉት አለ ይህ ረጅም ጊዜ በወሰደ ቁጥር ወታደሩ እጁን በገንዘብ ተቋማት ውስጥ የመደበቅ አቅም ይሰጠዋል ከውስጥም ሆነ ከውጭ የሚመጠውን ግፊት ለመቋቋም ስር የሰደደ ዲፕሎማሲያዊ ግንኙነት እንዲፈጥር ያስችለዋል በአፍሪካ ቀንድ በሴቶች ጉዳይ ላይ የሚያተኩር ተቋም ውስጥ የሚሰሩት አላል አልካሪብ ሂደቱ በተጓተተ ቁጥር ስለሚፈጥረው ችግር ይናገራሉ መጥፎ ሁኔታን ነው የሚፈጥረው ምክንያቱም በሱዳን ያለው ችግር እየጋመ መጥቷል ወታደራዊ መፈንቅለ መንግስት ስራን የሚያስፈጽም መንግስት እንዳይኖር አድርጓል አጠቃላይ ሁኔታው አስቸጋሪ ነው ከዚህ በተጨማሪም ግጭት እየተካሄደ ባለባቸውም ሆነ ከዚህ በፊት ግጭት ተከስቶ በነበረባቸው አካባቢዎች የጸጥታ አለመኖር እጅግ አስፈሪ የሆነ ነው በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ከፍተኛ ኮሚሽነር የሆኑት ቮልከር ቱርክ በሱዳን እየተባባሰ ስላለ ሁከት ስጋታቸውን ገልጸው ሁኔታውን ለመቀየር ወደ ሲቪል አስተዳደር ሽግግር እንዲኖር አዲስ ግፊት እንዲደረግ ጥሬ አድርገዋል